መስላት ድንግል ማርያምን በምን በምን እንመስላት ድንግል ማርያምን ምሳሌ የላትም የላትም ክብሯን የሚመጥን ምሳሌ የላትም የላትም ክብሯን የሚመጥን ሰላም ጤና ይስጥልን ተመልካቾቻችን እንደምን ሰንበታችኋል? የአብርሃም እንግዳ መርሃ ግብራችን ተጀምሯል። የጀመርነው ደግሞ በመንወዳት በመናከብራት አንጋፋዋ ዘማሪት ወርቅነሽ ተፈራ በምን በምን ለመስላት ድንግል ማርያምን በሚለው ዝማሬ ነው። ዘማሪት ወርቅነሽ ተፈራና አንድ ልጇ ሄርሜላ ዘመድኩን ሰዓታቸውን ጠብቀው ከኛ ጋር ስቱዲዮ ተገኝተዋል። ስለመጣችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። ተመልካቾቻችን ሁሌም የአብርሃም እንግዳ እንደምታውቁት የቤተሰብ ጉዳዮችን በማንሳት የህይወት ተሞክሮ ወደ እናንተ የምናደርስበት ልዩ መርሃ ግብራችን ነው። እናንተም እንግዲህ በሂደት ይመለከተናል ብላችሁ በዚህ አጋጣሚ እንሳተፍ እንደምትሉ ተስፋ አድርጋለሁ። ከዘማሪት ወርቅነሽ የህይወት ተሞክሮ ብዙ እንማራለን። ከኛ ጋር ስትሆኑ ሁሌም እንደምንለው ብዙ ታተርፋላችሁ። ጨዋታችን ይቀጥላል። ከኛ ጋር ቆዩ። ወርቅዬ እንግዲህ መዝሙሩን ጋብዘሽናል። እኛም የዘመርን የተከተልነው መዝሙር ነው። ዝማሬ መላእክትን ያሰማልን እላለሁኝ። እንደው ዝማሬ አገልግሎት በልጅነት ተጀመረ? በመጀመሪያ እዚህ ቦታ ላይ ጠርታችሁን እንግዳ እንድንሆን ስለጋበዛችሁን ከነ ቤተሰቤ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ሲሆን አስበን ነበር ያው ራሳችን መምጣትም የነበረብን። በጣም መልካም የሆነ ጅማሬ ነው። በቀጥታ ወደ ተጠየቅኩት ጥያቄ ስገባ ግን ዝማሬ በልጅነቴ አይደለም የጀመርኩት። ከልጅነቴ ጀምሬ ግን ቤተ ክርስቲያን ከቤተሰቦቼ ጋር እጅግ በጣም ቤተ ክርስቲያን እናገለግል ነበረ። ከአያቴ ጋር በተለይ ከአያቴ ጋር የአባቴ እናት ከሆኑ አያት አሉኝ በጊዜው አሁን የሉም በህይወት፣ ከእሳቸው ጋር እጃችንን ይዘው ነበር ቤተ ክርስቲያን የሚሄዱት እና በቃ አገልግሎት ሳይሆን እኔ የምገለገልበት ጊዜ ነበር። የዛን ጊዜ ህጻናት ነን፣ ልጆች ነን። የቅዳሴውን ስርዓት የወንጌሉንም ትምህርት ብዙ ነገሮችን በልጅነት አይምሮዬ ቅዳሴ ላይ ማጠንቱ 16 ፍልሰታ ኪዳነ ምሕረትን እና ደስ በሚል መልኩ በልጅነቴ ከአያቴ ጋር ያሳለፍኩትን እንትን አረሳውም። ውስጤ የተሳለ ነገር አለ የማይጠፋ ማለት ነው። የዝማሬ ህይወቴን ግን በቀጥታ ዝማሬ ህይወት የጀመርኩት ከ1983 12ኛ ክፍል እንዳጠናቀቅኩ እንደ ወደዛ ሳንገባ ወደ 80ዎቹ ሳንሄድ ከዛም የሚጥመው የልጅነት ዘመን ነውና በልጅነት ሽኒታጋ ቄስ ትምህርት ቤት እንደው ገባሽ ወይ?
አቡ ጊዳርሽ ወይ መልእክት ዮሐንስ ቆጠርሽ ወይ እንዴት ነው? በመሰረቱ እኛ አካባቢ የነበረው ነገር እንዴት ነው? በነገራችን ላይ ባሌ ሀገረ ስብከት ላይ ነው ያለ ነው እና ከዛም ወጥተን ደሎ መና የሚባል ቦታ አለ። በረሃ እና ጠረፋማ ቦታ ነው ያ ቦታ። እዛ ቦታ ላይ ነው እኔ ተወልጄ ያደግኩት። እዛ ቦታ ላይ እንደዚህ አይነት ትምህርቶችን ቤተ ክርስቲያን ለመማር ብዙ ይከብደን ነበረ። ለምን? አቅርቦቱም አጋጣሚውም አልነበረንም ይሄንን ለመማር ማለት ነው። ግን በጊዜው የነበሩ አባቶች እንዲህ ጠለቅ ያለ የቤተ ክርስቲያንን ነገር ከማስተማር አሁን ከማስቆጠር የሆነ ነገር በጊዜው አልነበረም፣ እኔ በማቅበት ሰዓት ማለት ነው። በቀጥታ እኔ ወደ ሰንበት ትምህርት ቤት የሚባለው አካል ሲመጣ ነው ወደ ሰንበት ትምህርት ቤቱ ህይወት ውስጥ የገባሁት እንጂ አልተማርኩኝም። ግን ሰንበት ትምህርት ቤት ውስጥ ግን ብዙ ነገር ተምሬያለሁ። በ1980ዎቹ ወደ ዝማሬ አገልግሎት መጣሽ፣ እንዴት ነበረ የተጀመረው? የሚገርም ነው። 1980ዎቹ ውስጥ ወደ ዝማሬ ህይወት ውስጥ ገባሁኝ ከማለቴ በፊት ግን እኔ ህይወቴ እንዲህ አልነበረም። በጣም ታማሚ ነኝ፣ ያመኛል። ማለት የመንፈስ ጭንቀት አይነት ነገር ነው ህመሜ። ህመሜን ግን በህክምናም በተለያዩ ነገሮችም መዳን አልቻልኩም። በምንም ነገር መዳን አልቻልኩኝም። ለእንደዚህ አይነትም አገልግሎት ዝማሬም ለመብቃት ድምፁም የለኝም፣ ተስጦም የለኝም። ምንም የሌለኝ ሰው ማረባ የማልጠቅም ሰው እንደነበርኩ ነው እኔ የማውቀው። ያመኝ ስለነበረ ነው። በጣም ያመኛል በህይወቴ። ግን እግዚአብሔር በህይወቴ ውስጥ መግባቱ በትክክልም ደግሞ የእግዚአብሔር እጅ ከኔ ጋር ስላለ የሚፈልገኝም ለዚህ አላማ ስለነበረ ህይወቴን ከአጋንንት እስራት ፈቶ ለዛሬዋ ሰዓት አብቅቶኛል። እግዚአብሔር የተመሰገነ ይሁን። አሜን። ተደርጎልኝ ነው እኔ ዘማሪ የሆንኩት። ጊዜው ህማማትን አልፈን የቤተ ክርስቲያናችንን በዛው ሱባኤ ውስጥ ሆነን የምንሰራው ብዙ ስራ አለን። ሰንበት ትምህርት ቤት፣ ህጻናት፣ ዲያቆናት፣ ደናግል የሆኑ ልጆች ተብለን እንሰበሰብና እንታዘዛለን። ልብስ የምናጥባቸው የቤተ ክርስቲያን የጽዳት ስራዎች ስለነበሩ እንዜደን እናጥባለንና ጸጋዬ ሰይፉ ልብስ እንደዚህ ይዞ ከቤተ መቅደስ ይወጣል። ጠቅልሎ ማለት ነው። ምንድን ነው ጠቅልሎ ያለው ልብስ ጸግሽ? ምንድን ነው ያስከው ልብስ ስለው ወንዝ ስንደርስ ታየዋለሽ ይለኝ ነበረ። ወንዝ ደርሰን እውነትም ሳፋ የምናጥብበት ሳፋ ውጭ ያ ወንዝ ሲሆን ድንጋይ ላይ ግማሹ ዲያቆናት ግማሾቻችን እዚህ ሆነን የምናጥበው እያጠብን እያለን አውጥቶ ሲያጥበው እውነትም የተለዩ ልብሶች ናቸው። ምንድን ነው ስለው ታቦቱ መጀመሪያ ላይ ጽላቱ ላይ የሚለብሱት የሚስጥር ልብሶች ናቸው ይለኝ። እነዚህ ልብሶች አጥበን የዛሬ ዓመት ልጆች ተጠምቀን በዚህ እጣቢ ተጠምቀን ዳንን ያድነናል ብለው ሲጠመቁ ነበር ይለኛል። ጸግሽ እባክህን እኔስ ያድነኛል ብዬ ካልኩኝ ብጠመቅ ይፈሳል ወደ መሬት ልጠጣውና ከስቃዬ ልዳን፣ እኔ ተሰቃይቻለሁ፣ ውስጤን ያመኛል። ከዛ አርብ ነበር ቀኑ አልሻው ብሎ ሌላ ምሳሌ ነገረኝ። እኛ ጋር አንድ ሴትዮ ነበሩ አለ። የስላሴ ቤተ ክርስቲያን ነው። ቤተ ክርስቲያኑን ስንጠርግ አዋራው ይሸታቸውና ጥርግ አድርገው ከላይ ቆሻሻውን በጥብጠው አፈሩን ስላሴ ከገደሉኝ አሁን ግደሉኝ፣ ካዳኑኝ አሁን አድኑኝ ብለው ጠጡት አለ። እንትኑን ማለት ነው። ሲጠጡት የሚገርመው ከሰከንድ በኋላ ከጠጡ በኋላ ግቢ ውስጥ ተኙ አለ። ሲነሱ 10 ዓመት ሙሉ የታመሙት አስም ድነው ጠፍቶላቸው ተነሱ አለ። በዛን ሰዓት እኔ ዳንኩኝ። እሱ ሲነግረኝ እኔ ነኝ የዳንኩት፣ አመንኩት። ጠርቶ ሰጠኝ። ከጸሎት በኋላ እኔ ጠጣው። ስጠጣው እዚህ ጥፍሬ ድረስ ሲነዝረኝ ይታየኛል፣ ይሰማኝ ነበረ። ከጠጣሁኝ እሱ ቀጠለና ጠጣ። እኔስ ታምሜ ለመዳን ጠጣሁ። አንተ ለምን ጠጣ እለዋለሁ። በእምነቴ እንዲያጸናኝ ጠጣሁት አለኝ። ከዛ በኋላ አደርኩ። በተኛሁበት ሰዓት ሌሊት ፍልክ ያለ ከለምለም ቄጤማ ውስጥ የእመቤታችን ምስል ብርሃን ይዞ ሲወጣየው ምን ልበላት? በምን እንመስላት ድንግል ማርያምን ብዬ ዘመርኩት። መጀመሪያ የጋበዝ ነው መዝሙሮች ማለት ነው። በዚህ መልኩ ነው ከዚህ በኋላ ነው ዘማሪ የሆንኩት። ግጥም እገጥማለሁ እንዳቅሜ ብዙም ባይሆን
በጣም በጣም ትልቅ መሰረት ያለው እምነት ነው፣ ጽናትም ነው። ነገሮች በሙሉ በምክንያት ነው የሚከናወኑት በህይወታችን ውስጥ እና ትልቅ ውለታም ተደርጎልሻል በህይወትሽ ውስጥ። ደስ ይላል በጣም። እንደው አሁንም በዝማሬ አገልግሎት ላይ ነሽ፣ ታገለግያለሽ። በ1980ዎቹ ነው ዝማሬው የተጀመረው እና የአሁኑ ያለውን የመዝሙር አገልግሎት እንዴት ታይዋለሽ? መልካም ነው። አገልግሎት አገልግሎት ነው። ስናገለግል ከልባችን ሆነን ከእግዚአብሔር ከተሰጠን ነገር እናገለግላለን። እኔ አሁን የቀደመው አገልግሎት የነበረው ይዘትና አሁን ያለውን ብዬ ለማለት የሚከብደኝ አንድ ነገር አለ። ለምን አገልግሎት ነው ብዬ ስለማምን ማለት ነው። ሁሉም ለበጎ ነው፣ ሁሉም መልካም ነው፣ ሁሉም ባለበት መልኩ ያገልግል። በዛን ሰዓት እግዚአብሔር የሚለየውን ይለያል፣ የሚያጠራውን ያጠራል። አገልግሎት የትኛው አገልግሎት ነው ብሎ ራሱ በሚመዝነው ሚዛን ልክ መዝኖ አገልግሎቱን ያስቀምጥልናል ማለት ነው። በረከቱን ይሰጠናል። በእኔ እይታ ሲሆን ግን እንደ ሰው አገልግሎት ከሆነ ላይቀር መዝሙር ጸሎት እስኪሆን ድረስ እያገለገሉ አገልጋዮቻችን እንደነ ኪነ ጥበብ አይነት እኔ ኪነ ጥበብን ዝማሬ እየሰማሁ ነው። እዛች በህፃናት አንደበት ሰንበት ትምህርት ቤት ውስጥ ያደግኩት እና መዝሙሩ ጸሎት እስኪሆን ድረስ አገልግሎቱ እዛ ጋር ደርሷል። አሁን ላይ ግን መዝሙሩ ብዬ ስጠይቅ ጥያቄ ይሆንብኛል። እንኳን ጸሎት ሊሆን መዝሙራችን ትላንትና ሰምተነው ዛሬ ደግመን ለመስማት እስኪከብደን ድረስ የሚሆንበት አጋጣሚ አለ። የማይያዙ ውስጣችን የማይቀሩ የማያንጹን ለስሜትና ለማጨብጨብ ወደ ንስሐ መዝሙር ማለት በራሱ አገልግሎት ስለሆነ ወደ ንስሐ የሚመልሱን አገልግሎቶች፣ ዝማሬዎች ቢሆኑ የበለጠ የተሻለ ይመስለኛል። ግን ሁለቱን ሳነጻጽረው ልዩነት እንዳለው ይገባኛል። ግን መዝሙራችን ምንጊዜም ቢሆን ህይወት የሚዘራና ለንስሐ የሚያበቃ ቢሆን መልካም ነው እላለሁ። እስቲ አንድ መዝሙር ባጭሩ ስጭንና ወደ ቤተሰብ ታሪክ እንሂድ። እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ ዝማሬ መላእክትን ያሰማልን። አሁንም ልጆች አስተዳደግ ላይ ህይወትን መምራት ላይ እናወራለን። እንደው የወርቅዬ የቤተሰብ ታሪክ ምን ይመስላል? እግዚአብሔር ይመስገን የኔ ህይወት የቤተሰብ ህይወት የህይወቴ ታሪክ በጣም ደስ ይላል። ከዚህ በላይ ባልገልጸው ደስ ይለኛል። ከደስታ በላይ ምንም ስለሌለ ደስ ይላል። እግዚአብሔር ይመስገን ስለ ሁሉም ነገር እግዚአብሔር ይመስገን፣ ደስ ይላል። አዎ፣ ባለቤትሽ ማን ይባላሉ? በዚሁ ቅድም ጋብዣቸው ሰዓት ስለሌላቸው ዛሬ አልተገኙልኝም ነው ያልኩት። ስማቸውን አልገለጽኩም። የባለቤትሽንም ስም ጥቀሽና ልጅሽንም ሄርሜላም ከኛ ጋር ነው ያለች። እንደው ስለ እነሱ አንዳንድ ነገር በይና፣ ደስ ይላል። አዎ፣ በጣም ደስ ይላል። እግዚአብሔር ይመስገን ስለ ሁሉም ነገር እግዚአብሔር ይመስገን ካል ምን ጊዜም ቢሆን ደስተኞች ነን። ቢከፋንም ደስተኞች ነን። ቤተሰብ ማለት ራሱን የቻለ ትልቅ ተቋም ነው እና ብዙ ነገር አለው። ባለቤቴ ማለት ዲያቆን ዘመድኩን አበበ ይባላል። እጅግ በጣም ጎበዝ፣ እውቀቱ ሙሉ የሆነ ሰው ሲጀመር እኔ እንዴት ነው ያቀራረበንም ወደዚህ አይነት ህይወት የሚያመጣን ራሱ እውቀቱ ሙሉ መሆኑ እምነቱ ደስ የሚል እና አቋም ያለው ሰው ስለሆነ። ቤተክርስቲያን የተገናኛችሁት? አዎ፣ ቤተክርስቲያን የተገናኘ ነው። በተክሊል የተጋባ ነው። በቃ ከዚህ የተለየ ምንም የተለየ ህይወት የለኝም። ጥሩ። እንደው ወርቅነሽ ምን አይነት ሚስትና ምን አይነት እናት ናት? እኔ እንግዲህ ከኔ በላይ ሌላው ስለ እኔ ቢገልጽልኝ የተሻለ ይመስለኛል። አሁን እኔ እንዲህ አይነት ሄርሜላ ትገልጻለች በኋላ
ቢቻል ሰዎች ስለራሳቸው ባይናገሩ መልካም ነው። ሰዎች ስለሰዎች ቢናገሩ የተሻለ እይታ ስለሚኖረው ነው። እኔ በራሴ ግን ማስበው ትዕግስተኛ ነኝ። በትዕግስት አይቶ ባላየ ሰምቶ ባልሰማ ያመንኩበትን ነገር ግን በማድረግ ምኖር ሰው ነኝ። እንደዚህ አይነት አቋም ነው ያለኝ። እያየሁ ብዙ ነገር ባላየሁ አልፋለሁ፣ እየሰማሁ ባልሰማሁ አልፋለሁ። ለምን እንደዛ አድርጌ ካላሳለፍኩት አውቃለሁ ብዬ እችላለሁ ብዬ ካደረግኩት የማልችለው ነገር ሲሆንብኝ ይከብደኛል። ስለዚህ በተቻለኝ አቅም በትዕግስት ያመንኩበትን ነገር በማድረግ አሁን እንደውም ትንሽ ተናጋሪ እየሆንኩ ነው መሰለኝ። መናገር የሚባለው ነገር ያው አንዳንድ ጊዜ ነገሮች ስትለምጃቸው መናገር ትጀምሪያለሽ እና በመናገር ብዙ ጊዜ በዛ አሳልፈዋለሁ። እንደዚ አይነት ሰው ነኝ ብዬ ተስፋ አደርጋለሁ። ከሁሉም በላይ ግን ሙሉ ነገሬ ለእግዚአብሔር ሰጥቼ የምኖር ሰው ነኝ። በእናንተ ቤተሰብ ውስጥ ትልቁን እንደው የኃላፊነት ድርሻ የሚወጣው ማን ነው? ምክንያቱም በበርካታ ቤተሰብ ውስጥ የእናቶች ድርሻ መብዛት ለብዙ ጫና እና ለብዙ ሀሳብ ጭንቀት፣ እንዲሁም አገልግሎት ላይ ብቁ ተሳታፊ እንዳይሆኑ አድርጓል የሚል ምክንያት ስለሚመጣ ነው። በእኛ ቤት ውስጥ ትልቁን ድርሻ የምንወጣው ሁላችንም ነው። እኔ ነኝ ብቻዬንም ማለት አልችልም። ባለቤቴም ነው ብቻውን ማለት አይቻልም። መሀላችን ደግሞ ያው ሜሊ ያለች ድርሻችንን እናውቃለን። እኔም ድርሻዬን አውቃለሁ፣ ባለቤቴም ድርሻውን ያውቃል። ለምን በእኔ ህይወት ውስጥ በእኔ አገልግሎት ውስጥ የባለቤቴ ድርሻ ባይኖርበት ኖሮ እኔ ማገልገል አልችልም። ይሄ ግልጽ ነው፣ ምንም ጥያቄ የለውም። ለምሰራቸውም ስራዎች እጁ አለበት። እኔ ክፍለ ሀገር ወጥቼ ላገልግል ብል ቤት የሚጠብቅ ልጅን የሚይዝልኝ ባለቤቴ ነው። ስለዚህ ድርሻ አለ ማለት ነው። ስንኖር ሁለታችንም የራሳችን የሆነ ድርሻ አለ። ጥሩ። አገልግሎት ዘመን ላይ በርካታ አገልግሎቶች በየክፍለ ሀገሩ እየወጣችሁ ታገለግላላችሁ። ከሚያገለግሉት ዘማሪያን እህቶች መካከል ደግሞ አንዱ አንቺ ነሽ። ጥሩ አገልጋይ እንደሆንሽ በዙሪያሽ ያሉ አብረው አገልግሎት የሚያከናውኑ ጓደኞችሽ ይመሰክራሉ። ግና በአንድ ወቅት ደግሞ ከክፍለ ሀገር አገልግሎት ራስሽን ቆጠብ አድርገሽ ነበረ። ቤት ውስጥ ባለ የልጅ መንከባከብ ኃላፊነት ነው። እንደው ይሄን አጋጣሚ እንዴት ተወጣሽው? ልጅ ይዞ ማገልገል ይከብዳል። ልጅንም ጥሎ ደግሞ ወደ ውጭ ሄዶ ማገልገልም ይከብዳል። እንደዛም ሆኖ ግን በእርግጥ በልጄ ምክንያት ብቻ አይደለም፣ እኔ በራሴ በተለያዩ ምክንያቶችም ከአገልግሎት የራኩበት ጊዜ አለኝ። አውቀዋለሁኝ፣ ያን ዘመን አውቀዋለሁ። ይወጡታል ተብሎ የማይጠበቁ ነገሮች ነበሩ በህይወቴ በህይወት ዙሪያ ውስጥ ያሉት። የሚገርመው ግን እግዚአብሔር ማስቻልን ከሰጠ ፍቃዱ ከሆነ ቅድም እንደነገርኩሽ እኔ ውስጥ አንድ ነገር አለ የተሰጠኝ ማንም የማይወስድብኝ ሊነጥቁኝም የማይችሉት አዘምሪምም አታገለጊም ቢሉኝ እንኳን አይ ታገለግላለች አገለግላለሁ የሚል መንፈስ እንዲኖረኝ ከእግዚአብሔር የተሰጠኝና የተደረገልኝ ነገር ስላለ በጊዜው በጣም በጣም ፈታኝና አስቸጋሪ ጊዜዎችን በቤት ውስጥ በህይወቴ ውስጥ አሳልፌያለሁ እና የምወጣበትን መንገድ ነበረ አስስ የነበረው። ያላደረግኩትና ያልሞከርኩት ነገር አልነበረኝም። በእርግጥም እግዚአብሔር ከኔ ጋር ስለነበር ሁሉንም አሳልፎኛል። አሁን ብርቱ አገልጋይ ነሽ፣ ያገለገልሽ ነው። እግዚአብሔር ይመስገን። ተመልካቾቻችን፣ ከምንወዳት ከምናከብራት ዘማሪት ወርቅነሽ ተፈራ ህይወት ብዙ ነገሮች እንደምትማሩ ተስፋ እናደርጋለን። ውይይታችን አሁንም ይቀጥላል። ከእኛ ጋር ቆዩ።
እንደው የከልጅሽና ከባለቤትሽ ጋር ያለ ግንኙነት ምን ይመስላል? ሄርሜላን እንዴት ባለ መልክ አሳደግሻት? አንቺ ተናዘዥ። ከዛ ሰዓት ትቀጥላለች። ቆንጆ ጥያቄ ስለሆነ ነው። ያለና ቤት ውስጥ ያለን አገልግሎት ወይም ያለን ህይወት ደስ ይላል። አሁንም እኔ ከደስታ በላይ መልስ ሊኖረኝ አይችልም። በቃ እግዚአብሔር ሁሉንም የሚያደርገው ለበጎ ስለሆነ መልካም ነው፣ ደስ ይላል። እሺ ሄርሜላ፣ ወደ አንቺ ልመጣ ነው። ወርቅነሽ ምን አይነት እናት ናት? እንዴት አድርጋ አሳደገች? ሲያወሪ እሺ ራሷም ገልጻለች ቅድም። እሷ ማለት ለእኔ ታጋሽና ቅን ብዬ በሁለት ቃላት እገልጸዋለሁ ማለት ነው። በቃ እሷ እንደዚ አይነት እናት ነች። እንዴት ባለ መልኩ አደግሽ አንቺ? ዋጋ ተከፍሎብሻለች ማለት እውነት ነው? እውነት ነው። ስንገና እሺ ያው እንደሚታወቀው እሷ ዘማሪ ነች እና በምታገለግልበት ጊዜ እኔም አብሬያት እሄዳለሁ። አስተዳደጌ በዚህ መልኩ ነው። ቤተ ክርስቲያን ጉዞም ስትሄድ፣ መርሃ ግብርም ስትካፈል እኔም አብሬያት ከእሷ ስር ይዛኝ ትሄዳለች እና በዚህ መልኩ ነው ያደግኩትኝ። ያለፈችበትን መንገድ ልጆናም ያለፈችበትን ወደ ቤተ ክርስቲያን የቀረበችበትን መንገድ እኔም አብሬ እንዳሳልፍ አርጋ ነው ያሳደገችኝ። በዛ መንገድ እንደሄድ ነው ያደረገችኝ። ይሄ ነው እንግዲህ ያለው። ሌላ ምንም ነገር የለም። ያው አባትሽም ዲያቆን ዘመድኩን ትልቁን ድርሻ አብሮኝ ተካፍሎ ነው የምንወጣው፣ እኩል ክፍፍል ነው ያለው ብላለች ቅድም ወርቅነሽ። ና የእሳቸውስ ተሳትፎ በአንቺ ህይወት ውስጥ በባለቤታቸው እገዛ ውስጥ ምን ይመስላል? ልጅ ሲመሰክር እኮ ደስ ይላል፣ ሌሎች ይናገሩ ብላለች ቅድም። አንቺ ደግሞ ቀዳሚዋ ምስክር ነሽ። አዎ የአባቴ ተሳትፎ አሁን እኔን ለማሳደግ እንደዚህ ነው ተብሎ የሚባል አይደለም። ምንድነው እሱ እሷ መዝሙር ስትሰራ ያው እሱ ነው ግጥም ወይ ደግሞ ዜማውን የሚሰራላት። ይህን እያየሁ ነው ያደግኩትኝ በእነሱ መሀል ማለት ነው። እሱ የአባቴ ተሳትፎ ያው እኩል ነው፣ ሁሉም ድርሻው እኩል ነው። እሷ ግጥም ስትገጥም እሱ ደግሞ የግጥሙን ይዘት ያስተካክልላታል። እኔ ደግሞ አንዳንዴ በትንሹ ትንሽ ዜማ ጨምርላታለሁ፣ ማጣፈጫ ዜማ ማለት ነው። በመዝሙር ደረጃ ያው ብዙም አይደለም የኔ ቢሆንም ግን ትንሽ አለው ጨምራለሁ። ይሄ ነው እኩል ድርሻ በተባለው በመዝሙሩ ዙሪያ ይሄ ነው ያለው። በቤተሰብ አስተዳደግ ዙሪያ ያው እሷም አባቴም እኩል ድርሻ ነው ያላቸው። ተምሬ እዚህ ደረጃ እንድደርስ እናትና አባቴ አስተዋጽኦ ለእኔ ምንድን ነው ብዬ ሳስብ እንዲህ ነው ብዬ ልለው አልችልም። ያው እኔ ነኝ ምስክር ነኝ። የእነሱ አስተዋጽኦ ይኸውና እዚህ ጋር ያለው ሰው ነው። ያው በስራዋም በቤት ውስጥም ሁሉም እኩል ነው። በቃ ይሄ ነው ያለው። አሁን ምን ደረጃ ላይ ነው ያለሽው? ከቅድስተ ማርያም ዩኒቨርሲቲ የአካውንቲንግ ተምሬ አሁን በስራ ላይ ነው የምገኘው። የ2010 ምሩቅ ነኝ። ያው አሁን እየሰራው ነው ያለሁት። ምንድን ነው እየሰራሽ ያለሽ? አይንገር። አካውንታንት ነኝ። ቢሮ ውስጥ ማይክሮ ፋይናንስ ውስጥ ነው እየሰራ ያለሁት። ያው በአካውንቲንግ ስለተመረኩ የአካውንታንት ሆኜ ነው እየሰራ ያለሁት። ዛሱ ዞን አንቺ ነሽ ከበር የምታደርጊላቸው ተቆጣጣሪ ነች እንጂ ነው ቁጥጥር ወጪና ገቢ ኦዲተር የቤት ውስጥ ኦዲተር ናት። የቤት ውስጥ ኦዲተር እዛ ምሰራውን እዚህ ይዛው ትመጣለች። ቤት ውስጥ ማኔጅ ታደርጋለች፣ ኦዲት ታደርግሻለች። ተሳትፎ አስንዳስ ቪዛ ላይ ትንሽ ብር የመስጠት ወይ ብር መስጠት ብር መስጠት ብቻ መሰለሽ እንዴ? ሀሳብም መስጠት ብቻ አይደለም። ከመስጠት በተጨማሪ ይዛ መግባት ሁሉ ባዶ እጇን አትገባም። ስገባ በቃ ብዙ ጊዜ ያው ማጣፈጫዋ ላይ ነው እኔ ብዙ ጊዜ ያለሁት እንዳልኩትኝ በዜማውም ማለት ነው። ያው እንዲህ ስገባ አሁን ያው አርፍጄ ወደ 12 ሰዓት ምናምን ስለምገባ አሁን ምን ይደረጋል፣ አሁን ዝናብ ነው፣ ስለዚህ ምን ይዤ ልግባ የሚለውን ነገር እያሰብኩ ብዙ ጊዜ እንደዚህ አይነት ነገር ነው ይዤ የሚሄደው ምናምን። ለዛ ነው ባዶ እጇን አትገባም ያለችው። እሱ እኮ ይኸውልሽ፣ አሁን እኔ ሄርሜላን እንዲህ ብዬ ስጠይቅ በተለያየ ቤተሰብ ውስጥ ልጆች አሉ። ልጆች ከትንሽ ነገር ጀምሮ ቤተሰብን ሲያግዙ ቤተሰብ ደስ ይለዋል፣ እናት ደስ ይላታል።
አባት ደስ ይለዋል ልጅ ይሄን ያህል የሚያስብ ከሆነ አይብዛኮ ያ ነገር ምን ይዛት ገባለች ሌሎች ልጆች እኮ ለእናቶቻቸው ለአባቶቻቸው ይዘው እንዲገቡ ብዬ ነው የቤተሰብ ተሞክሮ አይደለም እናወራ ምንድነው ይዘሽ የምትገቢው ለጥራው ስሙን ምንም ችግር የለም ያው እንግዲህ ያው ለጣት ይሆናል የሚባል ዳቦ ሊሆን ይችላል አው ሙዝ የሚበሉ ነገሮች እንጂ አይቼ በቃ ይሄ አስበተለይ ደግሞ ይወዳሉ በያሰፉት ነገር ከሆነ ሙዝ ተወዳለች ብሎ ሙዝ በጣም ተወዳለች አው አው እና ቤት ውስጥ ሙዝ እንዳታጣ ለማለት ያክል በቃ ሙዝ ገዛለሁ ብዙ ጊዜ ለአባቴ ደግሞ ያው የተለያየ ፍራፍሬ ነው በቃ ወይ ብርቱካን ወይ ፓፓያ እንደዚህ ያስኩኝ ይገባለው እንዴ ትልቅ ነገር እኮ ነው ከ30 ብር በላይ ነው 1 ኪሎ ስለዚህ ኢንቨስት ያረክሽባቸው ነው መልሰሽ ማለት ነው ሂሳቡንም አስልቼ ያስ በስሊት ነው መንከሳከስ ደስ ይላል በጣም ደስ ይላል እንዴ ከነንዳው ቀደም ዜማውም ላይ ትንሽ ነገር ማጣፈጫ ነገር አግዛለሁ አባቴም ግጥሙ ላይ አለ እሷ ድምጹ ላይ አለች በህብረት ነው መዝሙር ምን ሰራው ብለሻል እንዴው ከናትሽ ከምትወጅላት መዝሙር አንዱን እስቲ በይለን እሺ ኦ ድንግል የተማጸነሽ አያፍርም ለምኖ ኦ ድንግል የተማጸነሽ አያፍርም ለምኖ ድንግል ባንቺ አምኖ ማርያም ባንቺ አምኖ አያፍርም ለምኖ ድንግል ባንቺ አምኖ ማርያም ባንቺ አምኖ አያፍርም ለምኖ ኦ ድንግል የተማጸነሽ አያፍርም ለምኖ ኦ ድንግል የተማጸነሽ አያፍርም ለምኖ ድንግል ባንቺ አምኖ ማርያም ባንቺ አምኖ አያፍርም ለምኖ ድንግል ባንቺ አምኖ ማርያም ባንቺ አምኖ አያፍርም ለምኖ እግዚአብሔር ይስጥልን ዝማሬ መላእክትን ያሰማልን ወደፊት ራስዋን ይችላ ለእግዚአብሔር ምስጋናን መታቀር ለእግዚአብሔርን መታስደስት ዘማሪ ትሆናለች ብለን ተስፋ እናረጋለን እንዳው ከናትሽ ከአባትሽ ምን ወረስሽ ብዙ ነገር ወርሻለሁ ያው ቀድምም እንዳልኩትኝ እሷ ዝማሬው ላይ ያለች እሱ ግጥም ያግዛታል ብያለሁ ስለዚህ አሁን ይሄ ራሱ መተጋገዝን ያሳየናል ማለት ነው ሌላው ደግሞ ያው ሃይማኖት ላይ እሷ ዘማሪ ነች አባቴ ደግሞ ዲያቆን ነው ስለ ያው እኔንም ወደ እነሱ ቀስ ይያሉ ወደ መሳብ ደረጃ ማለት ነው ስለዚህ ለቤተ ክርስቲያን አንዷ ተቆርቋሪ እንደሆን በእነሱ ያው እነሱን ይያየሁኝ ከየተከተልኩኝ እንደሄድ አርገውኛል ስለዚህ አንደኛ በሃይማኖት ደረጃ ሁለተኛ ደግሞ መተጋገዙንም ተምሬያለሁ ብዬ ላለሁ ከነሱ ማለት ነው ወርሰሻል ይሄን አዎ የቤተ ክርስቲያን አገልግሎት ላይ እንዴት ነሽ የቤተ ክርስቲያን አገልግሎት ላይ ጎበዝ ነኝ ያው እንደሷ ዘማሪ የሚለው ላይ ትንሽ እግዚአብሔርን ማገልገል በብዙ ነገር ነው አንደኛው ዝማሪ ነው አንድ ዜማ በመስራት አግዛታለሁ እግዚአብሔርን በማንኛውም መልኩ እሱ በፈቀደልኝ መንገድ አገለግለዋለሁ ብያስባለሁ ኛም ተስፋ እናደርጋለን ጥሩ የቤተ ክርስቲያን ልጅ እንደምትሆኝ ወደ ወርቅዬ ልመለስና እንደው ሶስታችሁ በዝማሬ የማገልገሉ ሐሳብ እንዴት መጣ? ሐሳቡ በመሰረቱ እኔ ያው እንደነገርኩሽ ክፍለ ሀገር ደሎመና የሚባለው ቦታ ላይ ቁጥር 1 ካሲቲ ነው ጥቼ ተመልሼ ወደዛው ነበር የሚሄደውና ጎባ ከተማ ላይ ባለቤቴ ጎባ ከተማ ላይ ቅዱስ ገብርኤል ቤተክርስቲያን አገልጋይ ነው። በርግጥ የራሱ ስራ አለው ለቤተክርስቲያን ግን በነፃ ነው የሚያገለግለው። ነፃ የሆነ አገልግሎት ደስ የሚል አገልግሎት ነው የሚሰጠው። በዛን ሰዓት ጎበዝና ጥሩ ጸጋ ያለው ጥሩ ድምጽ ያለው ለዝማሬ ቅርብ የሆነ አገልጋይ አለ እሱን እናስተዋውቅሻለን ይሉኝ ነበር። ማን ነው?
አስተዋውቀኝ ማለት ላገልግሎቱ ላገልግሎቱ እነተም አንድ ካሴት አውጥተው ነበር በሰንበት ትርት ቤት ውስጥ ስሰማው ድምጽ በጣም ቆንጆ ነው እዚህ ይሄን ሰው ተዋውቀው ስራዎችን መስራት አለብን አብረን በሚል ተዋወቅን እኔና እሱ ቁጥር 2 ካሴትን ሰራን ያ በዛ ካሴት እጅግ በጣም ነው የታወቀንበት በእውቅና ደረጃ ያው በጊዜው ካሴቱን እየሰራነው እኛንን ራሳችን አሳተምነው አከፋፈል መዝሙር ቤት ወኪል አደረግን አመን ሰጠን በዛን ሰዓት መዝሙር ሰርተሽ ብር አገኛለሁ ያለ ለብርም አይሰራ መዝሙር በነገራችን ላይ አገልግሎት እንጂ መዝሙር በዛን ዘመን ከኛ ይልቅ ተጠቃሚ የሚሆነው አሳታሚ አሳትሞ የሚሸጡት ሰዎች መዝሙር ቤት ሙዚቃ ቤታቸው ወደ መዝሙር ቤት ቀይረው መዝሙር ቤት አድርገው እስኪ ሰሩበት ድረስ የሚሰሩት አሳታሚዎቹ ናቸው እንጂ ዘማሪው አገልጋይ ምንም የተለየ እንትን በዛን ሰዓት ነው እኔና ባለቤቴ መዝሙር መስራት የጀመርነው በጣም የታወቀንበት መዝሙር አዳምና ሔዋን በዕለት ዓርብ ስላሴ የሚል መዝሙር አለ እየተቀባበልን ነው የዘመርነው ከዛ በኋላ ከሜሊ ተወለደች ከሜሊ በኋላ ብዙ ጊዜያቶች አለፉ ከዛ ድጋሚ አርያም መዝሙር ቤት ካምባሰል በፊት አርያም ላይ ስንሰራ ቁጥር 5 ላይ ነው ሜሊ የገባችው እና አለ መዝሙሩን በቪሲዲ ሁሉ ነው የተሰራው የልጅነት እንትኗ ነው በልጅ ሁላችንም በዛን ሰዓት እንትነን ብቻ አብረን ዘምረናል በዚህ ውስጥ ተሳታፊ ነበረች ባለቤቴም እንደዚሁ ቁጥር 5 ድረስ ደርሷል የመዝሙር ካሴት 7 ድረስ ደረሰ በጣም ትልቅ ነው አዎ ያብዛኛዎቹ ኦዲዮ ናቸው አብዛኛው ኦዲዮ ነው በነገራችን ላይ መዝሙሩን እንጂ አሁን በዛን ሰዓት ሲዲ የለ ቪሲዲ የለ ሞንታርቮ የለ እቺ እንትና የማይኳ እንኳን በግድ ነው የምትገኘው እንግዲህ ከ1980ዎቹ ጀምሮ እስካሁንም ቢሆን ይደመጣሉ በኦዲዮም ቢሆን ወደፊት ደግሞ የተሻለ ነገር እንሰራለን ብለን ተስፋ እናረጋለን ወርቅነሽ ምንም ይሁን ምን ማሸነፍ እንጂ መሸነፍን አትወድም በዙሪያ ላሉ ጓደኞች ሁሉ ብርታትን ማሸነፍን ትመክራለች የዚህ ጥንካሬ ምስጢር ምንድን ነው በቃ እኔ ውስጥ ያለው ነገር ነው በቃ የተሰጠኝ ነገር አለ የማይቀሙኝ በየሻለው ቀጥ አንቺ ድምጽሽ አይሆንም ለዚህ መዝሙር ስለዚህ መዝሙር አትዘምሪ ይቅርብሽ ብለው ሲሉኝ አይ እንደሰው ሰሰማው ሊሆን ይችላል ዮኔ እንትን አይልም ሞራሌ ምናምን ተነክቶ ያለቀስኩ መልስ ይሆናል ውስጥ ቤት ከገባውና ከሰከንድ በኋላ ግን ውስጤ በፍጹም አይሆንም በፍጹም ማገልገል አለብሽ መስራት አለብሽ እንዲህ ማድረግ አለብሽ የሚለኝ አንድ አይላልኝ እኔ ለማንኛውም ሰው እግዚአብሔር ከርሱ ጋር ከሆነ ብርታቱ ነው ጥንካሬ ነው እውነት ነው መሸነፍን አልወድም ለብዙ ነገር ስትይ ግን ለምትወጂው ነገር ስትይ ግን ትሸነፊያለሽ ለምታከብሪው ነገር ስትይ ግን ትሸነፊያለሽ ምትሸነፊበት አለሽ ይሆነ ተሸነፈሽ ግን አንድ ቀን አድርሽ ታሸነፊያለሽ ማለት ነው ካልተሸነፍሽ አይሆንም ባይ ከሆንሽ እለኛ ከሆንሽ እንዲህ መሆን አለበት ብለሽ ግትር ምትይ ከሆነ ግን በፍጹም ማለፋትሽ አንድ እርምጃ መራመድ አትችይም መሸነፍ አለብሽ መጀመሪያ ተወድቅ ያለሽ ሁሉ እኮ ከወደቅሽ በኋላ እንደምትነሽ ግን ታቂዋለሽ በንስሐ እንነሳለን እግዚአብሔር ብርሃኔና መድኃኒቴ ነው የሚያስፈራኝ የሚያስደነግጠኝ ማን ነው ማንም ማን አይደለም እግዚአብሔር ከኛ ጋር ነው ስለዚህ አልሸነፍም ለምንም ነገር አልሸነፍም ጀምሩ ነገር አለ ሄርሜላ አልሸነፍም አለችኝ እኮ ያው እኔ ማሳደግ በራሱ አልሸነፍ ባይነት እኮ ነው አይደል እንዴ ብዙ ነገር አለ እኔ ለማሳደግ ራሱ ያለፉበት ብዙ ነገር አለ እሱ ራሱ አልሸነፍም ባይነት ነው የሚያሳየውና ሁነቷ ነው ስትመክረኝም ይሄንን ስለሆነ የምትነግረኝ ሁነቷ ነው አትሸነፍም እላለሁ ደግሞ አልሆነም አው አትሸነፍም አንቺ ምን ባህሪ የወረስሽ ይመስለኛል ሳይሽ አው መልካም መልካሙን ወረስ ጥሩ ነው እንን ትንሽ በትንሽ እሷን ይሄንም ባይሆን እሷ የገፋችኝም ቢሆን ወርሻለሁ እንደ ቤት ውስጥ መጀመሪያ ይሄን ልጠይቅ ስለሷ እሷን ከመጠየቄ በፊት አንዳንድ ፈተናዎች ሲገጥሟት ድንገትም የሚያበሳጩ ድንገትም የሚያሳዝኑ ነገሮች ሲገጥሟት ቤትኛውም ህይወት እንቅስቃሴዋ ውስጥ ቤቷ ገብታ ቁጭ ብላ ትዘምራለች ብቻዋን
እውነት ነው እናንተ ቤት ውስጥ ወርቅነሽ እናትሽን ታረግ ነበር? አው ወን አብዛኛውን እኔ እንደው ማስታውሰው እንደዚህ በጣም ወይ ሲከፋት በነገር ከተበሳጨች ቤተክርስቲያን ነው የምትሄደው እና የማስታኮት ዘማሪዎች ላይ በቃ ማይክሮፎን ስጡኝ ዘምራለሁ ትላለች። ያው አብዛኛውን ጊዜ በጥሪ ነው ዝማሪ፣ ግን እዛው አጥቢያችን ሄዳ ትዘምራለች። ስትወጣ የነበረችው እሷና ስትመለስ የነበረችው እሷ ግን ይለያያሉ። ከዛ በኋላ መድረክ ላይ ሆነ ያሳለፈችው ከዛ እንዲሆኖ እንዲተፈጥሮ ብላ ሌላ ሰው ሆና ደግሞ ታወራልኛለች። ያው ረስተው የምትመጣው አንድም በዝማሬው ነው ማለት ነው። አዎ እውነት ነው፣ እውነት ነው፣ እውነት እውነት ነው። አዎ አሁን ልጄ እንደተናገረችው እሷ አውደ ምሕረቱን ነው የነገረችሽ። እኔ የሆነ ነገር ውስጤ ሲኖር መናገር አልችልም። ከተናገርኩ ላስቀይም ነው እና ሰው ከሚቀየምብኝ እንግዲህ የትም ይሁን ቤቴም ይሁን ጎረቤቴም ይሁን ምንም ይሁን እዘምራለሁ። ልብስ እያጠብኩ ይሁን እዘምራለሁ። እንጀራ እየጋገርኩ ይሁን ቤት ውስጥ እዘምራለሁ። በተለይ አንድ መዝሙር አለ፣ ኃይልን በሚሰጠኝ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፈተና ቢገጥመኝ ለበጎ ነው ብዬ አልፋለሁ። መከራም ቢገጥመኝ ለበጎ ነው ብዬ አልፋለሁ። በቃ የሽ ልብሱንም እያጠብሽ የሆነ አብሬ ነው የማጥበው። በቃ ይሆናል አይደል? ውስጥሽ ቀርግት ሰላም ያገኝ እና ፈተናዬ ሁሉ አልፎልኝ ያገኘዋለሁ። ደስ ይላል። በጣም በጣም ደስ ይላል። ትልቅ ተሞክሮ ነው። እንዲ ያስተምራል የምትይውስ ገጠመኝ ከ ያስተምራል የምላቸው ብዙ ገጠመኞች አንዱ እንደው ከብዙ ገጠመኞች ውስጥ አንዱ አንድ ጊዜ ጉንችሬ የሚባል አገር ሄድን። አገልግሎት ላይ ነው አይደል? አዎ፣ ለአገልግሎት። አዎ፣ በአገልግሎት ዙሪያ ነው። ገጠመኙ ከማን ጋር የተያዘ ነው? ከሜሊ ጋር የተያዘ ነው። ሜሊ ልጅ ህጻን ናት እና ይዣት ሄዳለሁ። በነገራችን ላይ እኔ ጉባኤ ስጠራ ሁኔታዎችና ነገሮች የሚፈቅዱልን ከሆነ ባለቤቴም ልጄንም ይዤ እንሄዳለን። ጉንችሬ የሚባል ጉራጌ ክልል ላይ ነበር አብረን ስንጓዝ የነበረው። ዘማሪት ታፈራው ታረቀኝ ትባላለች አብራን የነበረችው እና የዛ ቦታ ላይ ስብከተ ወንጌል መምህር አለ። እሱ አንድ ላይ ሆነ በምንሄድበት ሰዓት መንገድ ላይ መኪናችን ተበላሸ። ህጻን ልጅ ይዣለሁ። መኪናችን ሲበላሽ አዘንኩኝ። ያዘንኩት አንደኛ ቦታው ላይ አልደረስንም፣ የተባለው ከተማ ላይ አልደረስንም። ትንሽ ኪሎ ሜትር ይቀረናል። ሻንጣ ይዘናል፣ ልብስ፣ ልጅ ይዣለሁ። ጓደኞቼም አሉኝ አብረው አጠገቤ። ና መኪናው ተበላሽቶ ምን እንሁን? እኔ ከምንም በላይ ያዘንኩት ልጄን ይዤ እዛ ቦታ ላይ አውሬ ቢመጣ ማለት ሰው ነኝ፣ እናት ነኝ። ከኔ የፈለግኩትም ብሆን ልጄ በምትሆነው ነገር ግን ውስጤን በጣም እየጎዳኝ አለቅስ ነበረ። ሳለቅስ እሷን አቅፊያ ስለነበር እምባዬ ፊቷ ላይ ጠብ ይላል። እንዲያቅፊያት ነበረ የተቀመጥኩት። ነሳት፣ ነቃች፣ ንቅት አለች። እማዬ ምን ሆነሽ ነው አለች። ማለት ህፃን ብትሆንም ያው ታውቃለች። ስንት ዓመት ሲሆን ነበር የዛን ሰዓት? 8-9 ሊሆን ይችላል። ትትልና ምን ሆነሽ እማዬ ምንድን ነው አለች። መኪናችን ተበላሸ። አግቦታ የምንሄድበት ሀገር ላይ ግን አልደረስንም። ምን ማድረግ እንዳለብኝ አላቅም። ያ አሁንም እኔ ውስጤ እዛው ነኝ ያለሁት። እንዴ እማዬ ምን ሆነሻል? ተነሳች ማለት አልገባ። ድምፅ እኮ ቃጭን ነው በቃ። እና መኪና ውስጥ የነበሩት ሰዎች ያዳምጣሉ። አብዛኛው የወራጌ ሴቶች ነጋዴዎች ነበሩ። ከዛ እማዬ ምን ሆነሻል? ምን ሆነሻል? እያለቀሽ ነው እንዴ? ኧረ አትፍሪ፣ አትደንግጪ። እግዚአብሔር ብርሃኔና መድኃኒቴ ነው ብለሽ ትነግሪኝ አይደለም እንዴ? እግዚአብሔር ብርሃን ሆኖ እሱ ራሱ እየመራን ያስገባናል። ምን አስጨነቀሽ? በቃ እንገባለን፣ ዛሬማ እናድራለን እዛም እንደምን ይሰራል መኪናው። በቃ እንደዚህ ነው ያለችኝ። እና እዛ ውስጥ የነበሩት የውራጌ ሴቶች ምን እንዳሉ ታውቂያለሽ? አቦ እግዚአብሔር ይባርክሽ አንቺ ልጅ። እንደው በቃ ንግግራቸው ራሱ አንጀት የሚያረስ ንግግር። እሷ ያለችው ነገር ትክክል ነው አሉ። በቃ ትክክል ነው አሉ፣ ይሆናል አሉ። በቃ አመኑ። በቃ የእሷ ንግግር ያጽናናን ነበረ። እኔ አፈርኩ። ወንጌሉን የነገርኳት እኔ ነኝ፣ በተግባር ግን ያልተገኘሁት እኔ ነኝ። የሰማችው እሷ ናት፣ ግን በተግባር የተገበረችው ግን እሷ ናት።
የሚገርመው ነገር እና እኔ አፈርኩኝ፣ በራሴ ነው ያፈርኩት። የሚገርመው ሰከንድ አልፈጀም፣ ከኋላ መኪና መጣ። ከኋላ መኪና ሲመጣ የቱሪስቶች ቱሪዝም እንደዚህ ነገር መኪና ነው ምንድን ነው ምን ሆናችኋል ሲሉን፣ መብራት ብቻ ነው የተበላሸብን። በቃ መብራት እኮ ነው የሌለው፣ ሌላ ምንም አልሆንም፣ መኪናው መሄድ ይችላል። አዎ፣ ስለዚህ እኛ ከፊት እያበራንላችሁ እንሄዳለን፣ እናንተ ከኋላ ተከተሉናል። መኪናው ምንም አልሆንም። እውነትም እነሱ እያበሩልን እኛ ከኋላ እየተከተለ ሹፌሩ ከተማ ደረስን። ልክ የተባለው ቦታ ላይ ስንደርስ ከምሽቱ መሽቷል፣ ወቅቱ ከምሽቱ 3 ሰዓት ምናምን ነው። መግቢያ አጣን፣ አናውቀውም። ለካ ጠብቀው ኔትወርክ የለ ስልክ የለ ምን የለ በዛን ዘመን። ስለዚህ ምንድነው መሆን ያለብን? ልክ ከተማ ስንገባ አንዱ ዝናብ ድንጋይ በዩ እንዲህ ድንጋይ የመታሽ ያህል ነው የሚመታሽ። ሲወርድ ወረደ ዝናቡ፣ አዝያት ነበረ። በቃ ጥላ የለን ምን የለን፣ ዝም ብለን ብቻ ከተማ እንደወረድን ዝናቡ ሲዘንብብን ልጄን እንዳዘልኩኝ የሆነ ሰው ቤት በረንዳ አገኘንና እዚህ በረንዳ ላይ እንጠለል ብለን በረንዳውን ተጠለልን። ስንጠለል ሰዎቹ ድንገት ወጥተው ምንድናቸው ብለው እንዳይሉን እናስፈቅድ፣ የሰው በረንዳ ተጠልለን በጨለማ ሌላ ነገር ብንመስላቸውስ ብለን አንኳኳን። ስናንኳኳ እናት ወጡ። ልጆች ምን ሆናችሁ? የእግዚአብሔር እንግዶች እናንተ፣ ቤቴ አብርሃም፣ ቤቴ ስላሴ፣ ንግቡ አሉ። ኢትዮጵያዊነት እንዴት ደስ ይላል! ንግቡ ምን ነው ከዝናብ መጥቷችሁ? ምን ሆናችሁ ነው? ከየት መጥታችሁ ነው? መንገደኞች ናችሁ? ንግቡ ልጆች፣ ንግቡ አሉ። እናት ናቸው፣ ትልቅ እናት። ገባን። አይ ማማ፣ ከአዲስ አበባ ነው የመጣ ነው። የመጣ ነው ቁንዳላ ገብርኤል ይባል ነበረ። ለቁንዳላ ገብርኤል ንግስ ነው ጉባኤ ያለት እና ማታ ጉባኤ፣ ጠዋት ንግስ ወደ ቤታችን። እንደዚህ ነው አገልግሎቱ። በን ስንላቸው አፈር በሆንኩ አፈር በሆንኩ አሉ ጭንቅላታቸው እንደዚህ። ሰው ምን ነው ማማ አላቸው። ልጆቼ ሲጠብቋቸው የነበሩት እናንተን ነው። የሚገርም ገጠመኝ ነው። በጣም በእውነት የሚገርም ነው። እናንተን ነው። አሁን ጠብቀው ጠብቀው ቀሩ በቃ ብለው እኮ ሄዱ ወደ ቤተ ክርስቲያን። በሉ አሁን ሰው ልካለሁ ብለው ከጎረቤት ሰው ጠርተው ሰው አስልከው ለካ የገባ ነው እኛን የሚቀበሉት ሰዎች ቤት ነው። አገልግሎታችንን አገልግለን እግዚአብሔር እየመራን እርሱ ብርሃን ሆኖልን መንገዳችንም ሳይቋረጥ አገልግሎቱም ሳይቋረጥ አገልግለን ወደ ቤት የሚገርም ገጠመኝ ነው። እንደዚህ አይነት ቤተሰብ ውስጥ በመፈጠርሽ በመወለድሽ ምን ይሰማሻል? ያው ደስታ ነው። ምን ይባላል? እማዬ ነው የምላት እኮ። እማዬ ብለሽ ለእሱ ያለሽን ክብር፣ ለአባትሽ ደግሞ አባዬ ብለሽ ለአባትሽ ያለሽን ክብርና ምኞት። እሺ እናቴ በጣም ነው የምወድሽ። ለዚህ አድርሰሽኛል፣ በጣም አመሰግንሻለሁ። አሁንም ወደፊትም ባለው ነገር በአጠቃላይ አግዝሻለሁ፣ ከጎንሽ ነኝ ማለት ነው የምፈልገው። በጣም ወድሻለሁ ማለት ነው የምፈልገው። ለአባቴም እንደዛው በጣም ነው የምወድ፣ ቃላት የለውም። በቃ ወዳችኋለሁ። በፈተና ጊዜ በብዙ ችግር ሆነው አገልግሎት እያገለገሉ ልጆችን ለሚያሳድጉ እናቶች ወጣት ልጆች እንዳንቺ ወጣት ልጆች እንዲረዷቸው እንዲያግዟቸው እስቲ መልእክት አስተላልፊ። በወጣትነት ዘመን እኔ ትክክል ነኝ የሚል ነገር ይመጣል። ያው በተፈጥሮም ቢሆን የሚነገረንን ነገር አይ ወደ ጎን አድርገን እኔ ነኝ ትክክል የኔ ሀሳብ ነው ትክክል የምንልበት ጊዜ አለ። እናትና አባቶቻችን ልጆቻቸው ላይ ስልጣን አላቸው። ምክንያቱም እኔ አንዳንዴ ራሴን ወደዋለሁ ወይ እነሱ እኔን የሚወዱኝን ያህል እኔ ራሴን ወደዋለሁ ብዬ ሳስብ እነሱ የእነሱ መውደድ ይበልጣል እኔ ራሴን ከምወደው። ስለዚህ እኔ ለራሴ ከማስበው ይልቅ እነሱ የሚያስቡልኝ ይበልጣል። ስለዚህ ምንም ቢሉኝ አክሰብት አደርገዋለሁ ማለት ነው። ወጣቶች ያው አዳምጡ፣ ቤተሰብ የሚላችሁን ነገር ስሙ። መጥፎ ነገር አይሉንም በፍጹም። በቤተ ክርስቲያን ውስጥ በአገልግሎት በመኖርሽ ያተረፍሽው ምንድን ነው? በቤተ ክርስቲያን ውስጥ መኖር በአገልግሎትም ውስጥ መኖር ማትረፍ የሚለው ያንሰዋል፣ መጠቀም የምለው ነገር ያንሰዋል። ለምን? በብዙ ነገር ተባርኬበታለሁ። በችግር ውስጥም ሆኜ ደስታን ያግኝቼበታለሁ። ድሃ ሆኜ ግን ሀብታም ሆኜበታለሁ። በዓለም ውስጥ ሆነው
በመንፈሳዊ ህይወት አገልግሎት ውስጥ ጥላሉ እናቶች እንዲሁም ወጣቶች የምታስተላልፊውን መልእክት አስተላልፊልኝ እስኪ። በጣም ጥሩ እና ወቅታዊ የሆነ ሁልጊዜ ግን ሊነገር የሚገባ ጥያቄ ነው። ልንናገረውም ሰውም ሊሰማን ልንተገብረውም የሚገባ ጥያቄ ነው። በተለይ በዚህ ዘመን ላይ እናቶች ከልጆቻቸው መለየት የለባቸው። እናቶች ከልጆቻቸው በፍጹም በምንም አይነት መልኩ መለየት የለባቸው። እናቶች ብቻ አይደሉም ወላጆች። ለምን? ወላጆች ቤተሰብ ራሱ ተቋም ነው። ራሱን የቻለ ተቋም ነው። ሁሉ ነገር ያለው ቤተሰብ ውስጥ ነው። ሀገር ደግሞ የምትመሰረተው በቤተሰብ ነው። እንደ ሀገርም ስናየው ማለት ነው። አሁን የሃይማኖት ጉዳይ ብቻ አይደለም። ሀገር ራሷ የምትመሰረተው ከአንድ ቤተሰብ ውስጥ በሚወጣ አንድ ወንድ ወይ አንድ ሴት ልጅ ሀገር ልትመራ ትችላለች። ከገጠሯም ቤተክርስቲያን ይሁን ከመሀል ከተማዋም ይሁን ከየትኛውም ወገን ከአንድ ቤተሰብ ውስጥ የሚወጣ እንትን ነው። ስለዚህ ቤተሰብ ልጆቻቸውን ምን ጊዜም ቢሆን የተማሩትንና ያወቁትን እውነት ለልጆቻቸው መንገር አለባቸው። እግዚአብሔርን በመፍራት ውስጥ ልጆች ካደጉ ህይወታቸው ሙሉን እግዚአብሔርን በመፍራትና እግዚአብሔርን በማክበር ውስጥ ስለሚቀጥል ምን ይኖራቸዋል? የሚያዩትን ወንድማቸውን ወይንም እህታቸውን ያከብራሉ ማለት ነው። ወይም አባቶቻቸውን እናቶቻቸውን ማክበር ከጀመሩ ሌላውን የሌሎችን እናትና አባቶች ማክበር ይጀምራሉ። የራሳቸውን ልጆች ካላስተማሩ ልጆች ወላጆች ደግሞ ልጆቻቸውን በስነ ስርዓት ማስተማር ካልቻሉ ምን ይሆናሉ? ልጆች የወላጆቻቸውን ይከተላሉ ማለት ነው። ስለዚህ የፈረሰ ቤት ማለት ነው። የፈረሰ ቤት ደግሞ የፈረሰ ሀገር ነው የሚያመጣው። ስለዚህ የፈረሰች ሀገር እንዳትኖረን የፈረሰ ቤት መመስረት የለብንም። ወላጆች ትልቅ ኃላፊነት አለብን። ለልጆቻችን መልካም ነገርን እግዚአብሔርን በመፍራት ፈጣሪያቸውን በመፍራት እግዚአብሔር እንዳለ ራሱ በማንኛውም ይሁን በማንኛውም ሃይማኖት ቢሆን ያለ እግዚአብሔር የተፈጠረ ፍጡር ስለሌለ ሁሉም እግዚአብሔርን በመፍራት እግዚአብሔርን በማክበር ቤተሰቡ የሚሰጠውን መልካም የሆነውን ነገር ወስዶ ህይወቱን በመልካም ጎዳና ላይ ቀጥሎ መልካም የሆነውን ሀገር እንድንመሰርት ወሳኝ የሚሆነው ቤተሰብ ስለሆነ ለልጆቻችን መልካም ነገርን እናስተምር። ወጣቶች የተሰጣቸው ነገር ሁሉ መልካም ነው ብለው ባይቀበሉ መልካም ነው። ለምን የሚል ጠያቂ መሆን መቻል አለባቸው። ሪያ እግዚአብሔር ሊኖራቸው ይገባል። ሃይማኖት ሊኖራቸው ይገባል። የተሻለ ህይወት የተሻለ ነገር እንዲኖረን የተቃናች ሀገርም እንድንመሰረት እንዲመረቅበት እንጂ እንዲረገምበት ባይሆን የተሻለ ይመስለኛል። ወአንተኒ ህፃን ነቢየ ልዑል ወአንተኒ ህፃን ነቢየ ልዑል አርኮ ትሰመይ ትሰመይ ነቢየ ልዑል አርኮ ለመራ አዊ ትሰመይ እጅግ አድርጌ ነው ማመሰግናችሁ እንግዶቼ ስለሰጣችሁን ጊዜ እግዚአብሔር ይስጥልን። ተመልካቾቻችን ሁሌም እንደምንለው አንድ ሰው ቤተሰብን ይፈጥራል፣ ቤተሰብ ሀገርን ይፈጥራልና ለሀገር በእምነቱ የጸና በስነ ምግባሩ የተመሰገነ ትውልድን እንፍጠር እንላለን። የዛሬው መርሃ ግብራችን በዚህ መልኩ ተፈጽሟል። ሳምንት በሌላ መርሃ ግብር እስከምንገናኝ ሰላም።